ረሂም ላሙ ካቱ ወንድሞቼና ቶቼ የዘወትር የቅዳሜ ፕሮግራማችን በፊዳክቲቭ ላይ አሁን ጀመርኩኝ ጥያቄዎች ካሏችሁ ያቄዎን በጥታ ስክሪን ላይ ታቀርቡልኛላችሁ እው እስከዛሬ ከተጠየቁት ጥያቄዎች በጣም ወሳኝ ነው ያልኩትን አንዱን ርስ አብራራና ከዛ ወደ መጡት ጥያቄዎች ኢንሻአላ ተላለፋለሁ የዛሬ እንደ መግቢያ ሁሉንም ሊያሳስብ ይችላል ብዙዎች እየጠየቁበት የነበረ ጥያቄ ነው እናም በእሱ ላይ ትንሽ በቂ መብራሪያ መሰጠት አለበት ብዬ ያመንኩት ጉዳይ የፎቶ ጉዳይ ነው ፎቶግራፍ ቪዲዮ ማንኛውም በምስል እየተቀረጹም ሆነ ወይም ደግሞ በፎቶግራፍ እየተነሱ ወይም ደግሞ በእጅ ስዕል እየተሳሉ በአጠቃላይ ፎቶ ስዕል ተብሎ በሚታወቅ ሁኔታዎች ያሉ ጉዳዮች ላይ ኢስላም ያለው አመለካከት ምን ይመስላል የሚለውን የግድ ግልጽ የሆነና የማያሻማ የሆነ በእኔ በኩል ማለት ነው በተማርኩት ና መሰረት ምን እንደሚመስል እንሻላ ለማስቀመጥ ሞክራለሁ بقرآن لاي نزوم بنبي صلى الله عليه وسلم حديث لاي صورة أه صور يملك على الله تمثال ويم دجمو. تماثيل يميل يا قران على الله انزي نغروش بمولو أه الله سبحانه وتعالى هنا دزوم نبي صلى الله عليه وسلم بحديثات لاي በሚጠቀሙበት ወቅትና በሚከለክሉን ወቅት ይህንን የፎቶግራፍም የሆነ ምስል ነገር ወይም ቅርጽ የሆነ ነገርን ስዕል ወይም አሻንጉሊት ወይም የመሳሰሉ ነገሮችን አጠቃላይ ከቁርአኑ ከሐዲቱ ከሁሉም እንደዚሁም ሰባዎቹ ረላሁ አንሁም ከአብረው ከነበሩት ህዝቦቻቸው ጋር በዚህ ጉዳይ ላይ እንዴት አይነት ሁኔታዎች እንደነበራቸው ስንረዳ የዛኔ እኛም በዚህ ጉዳይ ላይ ያለንን አጠቃቀም በተመለከተ ትክክለኛ የሆነውንና ትክክለኛ ያልሆነውን መለየት እንችላለን ማለት ነው በዚህ ጉዳይ ላይ በጣም በዝርዝር በጣም ቆንጆ የሆነ ዝርዝር የጻፉት ኢብኑ ሐጀር የሚባሉት ዓሊም ኢብኑ ሐጀር አልዓስቀላኒ በመባል የሚታወቁት ዓሊም ሸርሕ ቡኻሪ ወይም ቡኻሪ የሚባለውን ኪታብ شرح يادر رجو يهونو بس راسوست فوليوم لاي تكملت مساحه فنو بس علي أه كصورة يوم نبيو صلى الله عليه وسلم صورة اسم الكتو أه لمسالة لعن الله المصورين أه ويم فوتو يميان سو وشن الله يرجع شو تشو يميلون أه بتملكته ليلاو نبيو صلى الله عليه وسلم فوتو نجر ويم سئل نجر بيتا تشوس أسكمتو أسكمت عائشة رضي الله عنها بميقبو ببت وقت إيه مندنو أميطي قرامكي هذا إيه يسكلشون نقر أنشي بلو نبيه صلى الله عليه وسلم عند أسنة سواتي يميسا يوحديثوش ليلوتشم بزو علماءوشو أرداد أستاذوش الحمد لله بزي قدالي بتأم بصفاتي يتنقروا ببت بتسلونا ولا تشوم يمتسموت نقرنا يهنقدي اه صورة وينفوتو ميبالو تنقروش مجمرة اه ሶስት አይነት እንደሆኑ አድርጌ ነው ላስቀምጥላችሁ የምፈልገው አንደኛው እና የመጀመሪያው እና ዋናው ትልቁ በጣም ታዋቂ ከነበረው ነገር አንደኛው ል ማለሁ ልን ይሉታል በአረብኛው ቅርጽ ያለው ነገር እና ጥላ ያለው ብለው ይገልጹታል ቅርጽ ያለውና ጥላ ያለው ብለው የሚያስቀምጡት ለምሳሌ በሀውልት መልኩ የሚሰሩትን ነው ማለት በሀውልት መልኩ የሚሰሩትን ይሄ አንደኛው የፎቶግራፍ ወይም ደግሞ የስዕል አይነት አንዱ ነው እና ዑለማዎቹ ይሉታል ማለሁ ል ል ወይም ጥላ ያለው ማለት ነው ስታስቀምጠው ጥላ አለው ማለት ልክ እንደ ሰው እንደ እቃ እንደመሳሰሉት እንደ ዛፍ እንደመሳሰሉት ግዑዝ ነገር ነው ስለዚህ ይሄ አንደኛው የስዕላ እና ፎቶ ምና የሚለው ውስጥ ከሚገቡ ጉዳዮች አንዱ ነው ይሄ ሁለተኛው አይነት ደግሞ ጥላ የሌለው ሆኖ በእጅ በእጅ ስራ የሚሰራ ነው ይህም ማለት አንድ ሰው በብዛት ሰአሊዎች ምናም ተብለው የሚታወቁት የሚስሉት ማለት ነው በእጃቸው የሚሰሩት እና በወረቀት ላይ ሊሆን ይችላል በጨርቅ ላይ ሊሆን ይችላል በግርግዳ ላይ ሊሆን ይችላል በልብሶች ላይ ሊሆን ይችላል በማንኛውም ሁኔታዎች ማለት ነው መጋረጃ ምናም ብለን የምናውቃቸው እንደነዚህ አይነት ነገሮች ሌላው ቀርቶ በአሁኑ ሰዓት በሚበሉ እቃዎች ላይ ሪ የመሳሰሉት እነዚህ ሱዋሩን ላ ለ ለሁ ወይም ደግሞ ፎቶዎች ሆነው ጥላ የሌላቸው ብለው ነው የሚያስቀምጧቸው። ና ሻዶ የላቸውም ከጎናቸው የሚታይ ነገር ማለት ራሳቸው የቆሙ ወይም የተቀመጡ ወይም ደግሞ ቅርጽ ያላቸው አደሉም ግን ወረቀት ላይ ወይም ጨርቅ ላይ ወይም ደግሞ እቃ ላይ እላዩ ላይ ሰዎች የሚለጥፏቸው ናቸው የሚሰሯቸው ናቸው በእጅ የሚሰሩት ስለዚህ ሁለተኛው የስዕል አይነት የእጅ ስራ ነው ይህ ግን የእጅ ስራ ምሳሌ የለው ማለት የገሌ ነው ምናም ይባል አይደለም ሰውየው ራሱ ነው የሚሰራው ቢሰራ እንኳን ምሳሌ ያለውን ቢሰራ እንኳን ግን ትክክለኛ ስለማይሰራው ራሱ ነው የሰራው ማለት ነው በእጁ ነው የሰራው ፐርፌክት ያንኑ የሚስለውን ነገር አስመስሎ የስራ እንጂ ራሱን ነው ግን የሚሰራው ማለት አንችልም ስለዚህ እነዚህ በእጅ የሚሰሩ ማለት ሰውዬው በእጁ የሚስላቸው ራሱ የሚያስቀምጣቸው ማለት ነው በወረቀት ላይ ያኛው ደግሞ ሰዎች የሚቀርጿቸው ማለሁ ል የሚለው ነው ሱወሩን ለሁ ል ስወሩን ላ ለሁ ብለው ያስቀምጡታል ሌላው ሶስተኛውና ዲ የሆነውዲ ሆነ አዲስ የመጣ ስወር ፎቶግራፊያ ብለው የሚጠሩት ነው አሁን በማሽን ወይም ደግሞ በአንድ መሳሪያ በሞባይላችን ሊሆን ይችላል ወይም ደግሞ በካሜራ ሊሆን ይችላል አንዳንዴ ተንቀሳቃሽ ልክ አሁን እንደምታዩኝ በቪዲዮ መልኩ አንዳንዴ ደግሞ ራሱ ማለት ፎቶ ብቻ የሆነ ሳቢት ይሉታል ወይም ደግሞ ማለት ቀጥ ያለ ማለት ነው ፎቶ የሚባለው ነው ስለዚህ እነዚህ ነገሮች በተለይ ይሄ መጨረሻው ፎቶግራፍ የሚባለው አዲስ ነው አዲስ የመጣ ሐሳብ ነው በነቢዩ ጊዜ ሰለላሁ ዐለይሂ አልነበረም በሰሐባዎቹም ጊዜ አልነበረም ሌላው ቀርቶ ይህ እብኑ ሐጀር رحمه الله በሰባት እና ስምንተኛው ሴንቸሪ ላይ የነበሩ ሰዎች በመሆናቸው የነሱም ጊዜ አልነበረም ፎቶግራፍ የሚባለው ነገር አልነበረም ስለዚህ ፎቶግራፍ የሚባሉት ነገሮች ላይ በብዛት ያወሩት አሁን ቅርብ ጊዜ ያሉት ዑለማዎች ናቸው ስለዚህ ከዛ በፊት ግን የነበሩት ዑለማዎች በሙሉ የሚያወሩት አንደኛው ቅርጽ ስላለው ይሄ አሻንጉሊት ብለን የምንለው ወይም ደግሞ ሀውልት አይነት መልኩ እና የሚሰራው ነው ሁለተኛው ደግሞ በእጅ የሚሰራው በስዕል መልኩ በተለያዩ ቀለማ ቀለም ወይም በእርሳስ ወይም በመሳሰሉት የሚሰሩ የሆኑ ስዕሎች ናቸው ስለዚህ እነዚህን ስዕሎች አስመልክተው ነቢዩ ሰለላሁ ላሁ ሰለም ከተናገሯቸው ሁኔታዎች የምናየው አንደኛና የመጀመሪያው ጣዖታዊ የሆኑ ይዘት ያላቸው የሆኑ ነገሮች ውስጥ ያሉበት ነገር ነው ልክ እንደ ነቢዩ ላ ኑህ ለ ሰላም ህዝቦች ለምሳሌ ያለፉት ህዝቦች መሃል ከነበሩት አያቶቻቸው ወይም ተላላቆቻቸው በጣም ትላልቅ ናቸው ወደ አላህ ቅርብ ናቸው ብለው የሚያስቧቸውን ሰዎች ሀውልት ሰርተው መቃብራቸው ላይ ሀውልት ሰርተው እንደ ማስታወሻ እና በመጨረሻም ያንኑ ሀውልት ወደ ማምለክ እንደሄዱ የሚያሳይ ነው ስለዚህ በሀውልት መልኩ ያውም ወደ ጣዖትነት ሊቀየር በሚችል አይነት መልኩ የሚሰሩ የሆኑ የሀውልት አይነቶች አሉ ማለት ነው እና በአሻንጉሊት መልኩ ወይም በሀውልት መልኩ ተሰርተው ግን አብዛኛው ሐዲሱ የሚያመለክተው ወይም ቁርአኑ ምራሱ የሚያመለክተው ከጣዖት ጋራ እና ከአምልኮት ጋራ ከአላህ ስብን ወተላ ውጭ ያለ አምልኮትን እንድንይዝ የሚገፋፋን የሆነ አካሄዶችን የሚያስኬዱ የሆኑ ነገሮች ናቸው ለምሳሌ አላ ስብ ወተላ በሱረቱ ኑ ወይም ሪሳላ ላይ ስለ ነቢዩ ኑ ለ ሰላም በሚጠቅስበት ወቅት ነቢዩ ላህ ኑህ ሰላም ህዝቦች እነዚህን ጣዎቶች ወደን ወየሱን ወየغث ወየቀ ወነስራ እነዚህ አምስት የሚታወቁ የሆኑ ታዎችቶች አያቶቻቸው ናቸው የሚታወቁ የሆኑ ሰዎች ናቸው ግን ለአላህ ቅርብ የነበሩ ሰዎች ናቸው ብለው የሱን ጣት የነሱንምድ ሀውልት ከሰሩ በኋላ ያንን ሀውልት ወደ አምልኮት ወደ መለወጡ የሄዱበት ሁኔታ ያለበት አይነት ነው ሌላው ግን አላ ስብ ተላ ቁርአን ላይ ነቢዩ ላ ሱሌይማንን አስመልክቶ ወተማሲለ ይላል አንዳንድ ቅርጻቅርጽ የሆኑ ነገሮችን በተለያዩ ቲምታሎች ወይም ደግሞ ልቶች ሀውልት ነገሮች በቤተመንግስቱ ውስጥ እንደነበሩ ወይም ደግሞ በዛ ጊዜ ይታወቁ እንደነበረ ነካ አድርጎ ያለፈበት ሁኔታ አለ ማለት ነው ስለዚህ አንደኛው የጣት አዊ ወይም ደግሞ የአምልኮት ጉዳይ ያለበት ሲሆን ሌላኛው የሀውልትና እንደዚሁም ደግሞ የስዕላ ስዕል ነገሮች ደግሞ ከአርት ጋራ ከትምህርት ጋራ ወይም ደግሞ ከጫወታ ጋራ የተያዙ ወይም ከጌጥ ጋራ የተያዙ ሊሆኑ ይችላሉ ማለት ነው ሁለት አይነት አድርገን ነው ልናየው የምንችለው ከቁርአኑ እንደዚሁም ከነቢዩ ለ ሰለም ለም ከመጡት ማለት ነው አንደኛውና የመጀመሪያው የሚከበር የሆነ እና ከአላህ ጋር Subhanahu Wa የሚያጣላ ጣኦታዊ የሆነ ሁኔታዎች ወይም የዛ አይነት ይዘት ያላቸው የሆኑ እነዚህ መልእክት ያላቸው ማለት የጣዖታዊ ትርጉም ያላቸው የሆኑ እንትኖች ናቸው ሐውልቶች ናቸው ከነዚህ ከሐውልቶች ነገሮች ውስጥ አምልኮታዊ ያልሆኑ ከጫዋታ ነገሮች አሁን እንዳልኩት ከጌጣጌጥ ነገሮች የመሳሰሉት የሚወሰዱት በቁርአኑ ላይ የነቢዩ ላህ ሱለይማንን ለ ሰላም አስመልክቶ የጠቀሳቸው ተማል ብሎ የጠቀሳቸው ነገሮች እና እንደዚሁም በነቢዩ ጊዜ ለ ላሁ ሳይቀር የነበሩ ልጆች የሚጫወቱባቸው ልጆች የሚቀልዱባቸው ልጆች የሰሩ አንዳንድ እንደ ህፃን ልጅ እንደ ምናምን እያደረጉ የሚያሾፉባቸውእና የሚጫወቱባቸው የሆኑ ሀውልት ነገሮች አሉ ማለት ነው ስለዚህ በእኔ አመለካከት በእኔ እምነት በኔ ትምህርት እና በተለያዩ ዑለማዎች የጻፉትን በደንብ አድርጌ ካየሁት የተረዳሁት ነገር ሁለት ነገር ነው አንደኛው ጣዖታዊ አምልኮት ወደ አምልኮት ሊወስድ የሚችል ከበሬታ ያለው ማለት በተለየ ሁኔታ ለየት ያለ ክብር ማለት ነው ወደ ጣዖት አምልኮት ሊወስድ የሚችል ክብር ያለው የሆነ የቅርጻቅርጽ ሂደት ነው ሌላው የስዕላ ስዕል የቅርጻ ቅርጽ አይነት ነገር ሆኖ ነገር ግን ፈጽሞ ከአምልኮት ነገሮች ጋራ ግንኙነት የሌለው እንደ ጫወታ እንደ ጌጥ እንደ መሳሰሉት ነገሮች የሚጠቀሙበት የሆነ አይነት ነው ስለዚህ በዚህኛው ማለት በአምልኮት ደረጃ በጣዖት ደረጃ ወይም ደግሞ ከአላህ ጋር ስብን ተላ ሊያጣላ በሚችል መልኩ የሚሰሩ የሆኑ ማንኛውም ክብር ለየት ያለ ክብር የሚሰጣቸው የሆኑ ቅርጽ ያላቸው ስዕሎች ሀራም እንደሆነ ሽርክ እንደሆነ ጥፋት እንደሆነ ማንም ዓሊም ሊዘነጋ አይችልም ማለት ነው ማንም አንዳው ጃሂልም ቢሆን ሊያውቀው ይገባል ይሄን ማለት ነው ማንኛው ወደ ጣኦት ወደ አምልኮት ሊወስድ የሚችል የሆነ ስዕላ በ ቅርጽ መልኩ የተሰራ አሻንጉሊት አይነት ወይም ሀውልት አይነት መልኩ ተሰርቶ ሊመለክ የሚችል ልክ እንደ ቡዛ ለምሳሌ ቡዛ ወይም ደግሞ እነዚህ ቻይና ውስጥ የቡዲዝም ተብለው የሚታወቁት የሚያመልኩት ቡዳ የሚባለው የአምልኮት እንትን ነው ሰውየው ስዕሉ አለ እዛ እነሱ እዛ ጋር መጥተው የተለያየ ስዕሉ ጋር የተለያየ ሻማ ያበራሉ ቤታቸው ላይ ያስቀምጡታል የመሳሰሉት ማለት ነው ስለዚህ ይሄ አንደኛው እና ምንም የማያጠራጥረው የሆነው የሀውልት ሆኖ ሀውልቱ ግን ከአምልኮት ጋር እና ሰዎች ወደ አምልኮት የሚሄዱበት የሆነው አካሄድ ነው ይሄኛው ያለምንም ጥርጥር ያለምንም ሸክ ያለምንም ውዝግብ ሐራም እና እንደዚሁም ሽርክ ጋር የተያያዘ በመሆኑ በጣም ከባድ የሆነ ወንጀል ነው ማለት ነው ይሄ አንደኛው ነው ሁለተኛው ሁለተኛው ከዚሁ ጋር ተያይዞ በነቢዩ ላ ለም ዲ የተጠቀሰው አንዳንድ ሀውልቶች ሆነው ልክ ሰውየው ሳአሊው ወይም ደግሞ ይሄንን ሀውልት የሚሰራው ሰው ከዚህ በፊት ፈጽሞ ሌላ ሰው አድርጎት የማያውቀውን እሱ በራሱ ምናብ የፈጠረው የሆነው የሆነውን ስዕል ይሰራል ግን አርት ነው አርት ማለት ማለት ነው ሰዎች ያንን ስዕል አይተው እንዲዝናኑ እንዲደሰቱ ወይም የሆነ ታሪክ እንዲማሩበት የመሳሰሉትን ሊያደርግ የሚችልበት ነው ይህኛው በሰውዬው ይህንን ነገር የሚያደርገው ወይም ደግሞ ይህንን ስዕል የሚሰራው ከራሱ ምናብ በሚሰራቸው ነገሮች በሚሆንበት ወቅት ነቢዩ ላ ወሰለም በዲሳቸው ላይ كالله الله جار سبحانه وتعالى لمودادر لك الله سبحانه وتعالى يمسرون أينت كرس نعم سر له بميل أينت نية يمسرو كهونه نعم بزي أينت منفسي يمسرو كهونه الله سبحانه وتعالى يوم القيامة أحيو ما خلقتم يسرات شوتن ان انت اندزي فكرت شوبت النعم الله سر له يالا شوتن النجر ህይወት ዝሩበት ብሎ አላ ስብሁ ተላ ይጠይቃቸዋል ይላል ግን ሌሎቹ ቅድም ያልኩት ይህን አይነት መንፈስ የሌለው የሆነ እና ለአሻንጉሊት ለሰዎች መጫወቻ ለመሳሰሉት የሚሰሯቸው በተለይ ለልጆች መጫወቻ የሚሰሯቸው አሻንጉሊቶች የተለያየ በእንስሳ አይነት መልኩ ተደርገው ይሄ ዱብ ምና የሚሉት አይነት ነገር የሚሰሩት ሰዎች ይህንን ነገር ይመለከታቸዋል ወይ ይሄ ንያቸው ነው የሚመለከተው ማለት እንደዚህ አይነት ሀሳቦችን አስበው ማለት ልክ አላ Subhanahu Wa ጋራ ውድድር ወይም ደግሞ ንያቸው ከ ከአላህ Subhanahu ፍጡር ጋራ የተያያዘ ወይም ደግሞ የተሻለ ወይም ደግሞ ራሱን መስራት እንችላለን እና መፍጠር እንችላለን የሚል ንያ ተዲ ማለት ነው ከአላህ ጋር ፉክክር ይዘው ከሆነ ይህን ነገር የሚሰሩት ያለምንም ጥርጥር በጣም ከባድ የሆነ ወንጀል በጣም ከባድ የሆነ ጥፋት ጣ እዚሁም የአ ስብ በነቢዩ አንደበት በኩል እርግማን እንደዚሁም ደግሞ የውም ቅያማ ደግሞ አዩ የሰራችሁትን ወይም የቀረጫችሁትን ነገር እስኪ ህይወት ዝሩበት ተብለው ይጠየቃሉ ተብሎ ተነግሮናል ማለት ነው ከዚህ በኋላ ሌላው የሁለተኛው ግን ምንም አይነት የዚህ አይነት ኢንቴንሽን ወይም የዚህ አይነት አስተሳሰቦች የሌሉበት ከጣኦትም ይሁን ወይም ደግሞ እንደዚህ አይነቱ ከአላ ስብን ወተላ ጋራ ውድድር የመግባት ችግር የሌለበት የሆነው ነገር ግን ለማስተማሪያ እንደዚሁም ደግሞ ለታሪክ የተለያዩ ከዚህ በፊት የነበሩ ቅርጻቅርጾችን ለማሳያ ለመሳሰሉት የሚሰሩት ይሄ በዑለማዎቹ መካከል በፊት ጀምሮ ማለት ነው የተለያየ ውዝግብ ያለበት ክርክር ያለበት ጉዳይ ነው ቅድም ያልኩትን የሱሌይማንን ለ ሰላም ጉዳይ ጠቅሰው ሌሎችም አንዳንድ መዛግብትን ጠቅሰው ከዚህ በፊት ከተጠቀሱት ማለት ነው ሀሳባቸው የዚህ አይነት ነገር የሌለባቸው ከጣውት ጋርም ግንኙነት የሌላቸው እንደዚሁም ከአላህ ጋር ሱብሐ ወደ ለመወዳደር በአላህ ሱብሐ ወደ ፍጥረት ላይ ልክ እሱን የሚሰራውን ነገር እንሰራለን የሚል ንያ የሌለባቸው የሆኑ ቅርጻ ቅርጾችና እንደዚሁም ደግሞ ለጫውታ ለመዝናኛ ለመሳሰሉት የሚሰሩ የሆኑ ነገሮች ላይ በተመለከተ አንዳንዶች ቅርጽ እስከሆነ ድረስ ሀውልት መልኩ እስከተሰራ ድረስ ምንም ይሁን ምን በሚል ጭፍን ያለ ማለት ሙሉ ነ ድፍን ያለ ራም ነው ብለው መልስ የሰጡበት ሁኔታ ለ ሌሎቹ ደግሞ አይደለም እነ አማሉ ብንያት አ ስብ ላ በቁርኑም ላይ እንደዚሁም ደግሞ በነቢዩ ዲ ላይ ሰዎች ሁል ጊዜ የሚሰሯቸው ነገሮች እንደ ንያቸውና ሌላው ግልጽ በሆነ መልኩ በቁርአኑ በሐዲሱ በተቀመጠ መልኩ حرام حلال የሚል ነገር የሚጋፉበትን ሁኔታ በደንብ ያገናዘበ ነው እስልምና حرام ሲል ላል ሲል ምክንያቶች አሉ ያ ምክንያቱን ያረጋገጠ ነገር ከሆነ حرام ይሆናል ያን ምክንያት ደግሞ ያላረጋገጠ الحكمة ወይም الحكم የዱሩ مع العلة حيث <متحدث> ዳራ ወይም حيث ዳራት يا ነገር حرامነት ምክንያቱ ምክንያቱ ከተጠቀሰ ያ ምክንያት ሁልጊዜ በማንኛውም ጉዳይ ላይ በተገኘ ቁጥር ያ ነገር ሐራም ይሆናል ምክንያቱ ምክንያቱ ስለተገኘ ለምሳሌ ይህንን ጣኦታዊ ነገሮችን ወይም ሀውልቶችን አላ ስብን ወተላ መሆኑ ነቢው ስ ሲከለክሏቸው ምክንያቱን ነግረውናል አንደኛ ጣዎት አምልኮት ሰዎች አንድን ነገር አክብረው ወደ ጣኦት አምልኮት ጉዳይ እንዳይሄዱ ነው። ሁለተኛው ምክንያቱ ደግሞ ሰዎች ከአላህ ጋር ሱብ ተላ እኔም ይሄን እሰራለሁ ብለው ፉክክር ውስጥ እንዳይገቡ ነው ይህንን አይነት ኢንቴንሽን ወይም ይህንን አይነት አስተሳሰብ የሌለበት የሆነና በደብ በግልጽ የሚያስታውቅ የዚህ አይነት ሳብ እንደሌለበት በግልጽ የሚያስታውቅ የሆነው ነገር ላይ ለምሳሌ በላቦራቶሪ ደረጃ ሰዎች እንዲማሩበት በቅርጽ መልኩ ተሰርቶ አንጀቱ ምኑ ሳይቀር የጭንቅላቱ የአይምሮ የውስጡ ነገሮች ሁሉ ሳይቀር በደንብ አድርገው በሀውልት መልኩ አስቀምጠው ሰዎች የተለያዩ የኦፕሬሽን ስራዎች ወይም ደግሞ የቀዶ ጥገና ስራዎችን ምናምን የሚማሩበት ሁኔታ እናገኛለን የሰዎችን የሰውነት ክፍሎችን በሙሉ የሚረዱበት የሚያውቁበትና የሚያስተምሩበት ሁኔታዎች እናያለን ሌላው ቅድም በጠቀስኩት መልኩ ልጆች የተለያየ አሻንጉሊቶችን ሰርተው በነቢዩም ጊዜ ለ ላሁ ለ እና ይዝናኑበት እንደነበረ የሚያሳዩ ነገሮች አሉ ሌላው ቅድም በጠቀስኩት ሁኔታ በነቢዩ ላ ሱለይማን ለ ሰላም በኩል አስመልክቶ አላ ስብን ቁርአን ላይ ተማፊል ብሎ ወይም ደግሞ ሀውልታ ነገሮች ሀውልታ ሀውልት ነገሮች ቤተ መንግስት ውስጥ ይኖሩ እንደነበረ የሚያሳይበት ሁኔታ አለ ስለዚህ ያ ከቅርስና ተለያዩ ከሙዚየም ብሎ የሚጠቀሱ ነገሮች ማለት ነው ከእንደዛ ነገር ጋራ ከታሪክ ጋራ ከመሳሰሉት ጋራ ግንኙነት ያላቸውና ፈጽሞ ከጣውታዊ ጉዳዮች ጋራ እንደዚሁም ደግሞ ከአላህ ጋር ስብሓን ወተላ ፉክክር ያለባቸው የሆኑ ነገሮች ያልሆኑ እንደሆኑ በደንብ የሚታወቁ የሆኑ ነገሮችን ፈጽሞ ሐራም ነው ልንል አንችልም የሚል አቋም ያላቸውና لذيهم ملك كتب من دنا وعندنا ده لما إن ده عشان قلت منا من بميون بتوك إن كان سويش لعمل كتير كرنا عندهم دوم يتن ما قبتهني ثاني على يورو وروتال لسانوتش عندنا ده يتألو تال من جرلا يمسح سلوت إيه علماء من الوتال يهونا بتأم أنجو أجلالس على ابن حجر رحمه الله الصور الممتهنة الوتال الممتهنة ممتهنة مالت يمي وارد يهونا يعني يم ما يكبر مالتنا ሰዎች እዚህ ግባ ብለው ቦታ የማይሰጡት ልባቸውን የማይሰቅሉለት የሆነ ጉዳይ ማለት ነው ከአላህ ጋር በመጣላት ማለት ነው ወይም ከአላህ ጋር ስብን ወተላ በማምለክ ጉዳይ ጋር ይሄን ጉዳይ እንኳን ሊያመልኩት ይቅርና ህፃኖች አንዱ ይጫወትበታል አንዳንድ እጁን ይሰበራል ይጥሉታል ያነሱታል ስለዚህ እንደዚህ አይነት ማለት ነው ይሄ በሙሉ ከምን ጋር የተያዘ ነው እስካሁን ድረስ የማወራው ። ከ ሀውልት ነክ ከሆነና አሻንጉሊት አይነት መልኩ ተደርጎ የሚሰሩትን ነው እነርሱ በሁለት ይከፈላሉ የሚከበር ጣዖታ አይነት ነገሮችን ተደርጎ የሚያዝ ሌላው ደግሞ የሚዋረድ ክብር የማይሰጠውና ለሌላ ምክንያቶች የሚሰራ ለሌላ ምክንያቶች ፈጽሞ ከአምልኮትም ሆነ ከአላህ ጋር ስብን ወተላ እኔ ሰራለው አልሰራም የሚል ፉክክር ውስጥ ያልገባ የሆነ ሁኔታ ማለት ነው ስለዚህ በሁለቱ መሃል በጣም ከባድ የሆነ ልዩነት አለ ስለዚህ ያኛውን ላይ በተመለከተ አንዳንድ ዑለማዎች ምስል እስከሆነ ድረስ ማለት ይሄ ሙጀሰም ማለት ጅስም ወይም ደግሞ ሰውነት የሰውነት አይነት ነገር ቅርጽ እስካለው ድረስ እስካለው ድረስ ያ ህይወት ያለው እስከሆነ ድረስ አንበሳም ይሁን ዶሮም ይሁን ውሻም ይሁን አይጥም ይሁን ቁራሪትም ይሁን ማንኛውም ነገር ምንም ነገር የሚከበር የማይከበር የሚለው ነገር ሊታይ አይገባም ፈጽሞ ሐራም ነው የሚሉ ሰዎች አሉ ነገር ግን ምክንያታዊ ግን እንዳልሆኑ እኔ ይሰማኛል በተማርኩት መሰረት ስለዚህ ምክንያታዊ የሆኑት ምክንያታዊ የሆኑት ማለት እንደዚህ አይነት ነገሮች ፈጽሞ ሐራም ሊሆኑ አይችሉም ምክንያቱም ምክንያቱ ውስጡ የአምልኮትም ይሁን ከአላህ ጋር ሱብሃነ ወተዓላ እንዲህ ይፈጥራለሁ የሚል የሆነ ግብ ግብ የለበተም እንዳውም አንዳንዶቹን በምናይበት ወቅት አላህ የፈጠራቸውን አስመስለው ነው የሚሰሩት الله يسرّون الله سبحانه وتعالى يفترون راسون اسم السلو لما سراتي موكرالو نقرقن كالله قال سبحانه وتعالى إن يام انديه ما درق انشلا يميل قب قبوست يقب ببتو قن الله سبحانه وتعالى فترت لسوج بما سايت اه اندازي الله سبحانه وتعالى فتروش يهن قلو تبلو لليلو اكبابي لمسالي إن يام بلجنة تاتشن يأباب سئل በመጽሐፍ ላይ እናይና እባብ አይቶ የማያውቅ የሆነ ህፃን ልጅ እባብ ምን እንደሆነ እንዲያ ይደረጋል የተለያዩ ለምሳሌ እኔ በልጅነቴ ከማስታውሰው የሳይንስ የምናምን መጽሐፎች ላይ ጉጉት ምትባል የሆነች ወፍ አለች ወይም የሆነች የሌሊት ወፍ ምትባል ወፍ ስዕል አለች እንደዚህ አይነት ስዕሎች እናይ ነበር መጽሐፎቻችን ላይ ማለት ነው እነዚህ ስዕሎች በምናይበት ወቅት እኛ የአምልኮትም ይሁን ወይም ደግሞ ከአላህ ጋር ስብን የፍጥረትና ያለመፈጣጠር ምናምን ውድድር ውስጥ የምንገባበት አይደለም ግን ጉጉት ምን ይመስላል እባብ ምን ይመስላል እንቁራሪት ምን ይመስላል የመሳሰሉት ስዕሎችን የምናይበት ነው ይሄ እንግዲህ በልጅነቴ መጽሐፍ ውስጥ በማይበት እና ከስር ስማቸው ይጻፍልናል አሁንም የትምህርት አካሄድ እንደዛ ነው የትምህርቱ አካሄድ ይሄ ነው ለምሳሌ እኔ አሁን አረብኛ አስተምራለው የአረብኛ መጽሐፎች ላይ ሀዛ ረጁሉን የወንድ ስዕል እዛ ላይ ይቀመጣል ከዛ የሰውየው እያለን እንማርበታለን ወሃዚህ ለምሳሌ እምራአቱን ይህች ሴት ናት ተብሎ የሴት ስዕል ተቀምጧል በዛ ለሴት ስዕል እንደሆነ የሚያሳዩበት ሁኔታ ነው ያለው ስለዚህ ፐርፐዛቸው ወይም አላማቸው የሆነ ነገር ለማስተማር እንደዚሁም ደግሞ ከቅርሳ ቅርስ እንዳልኩት ቅድም ከታሪክ አኳያ አገሌ የሚባል ሰው ነበረ እንደዚህ ይሰራ ነበር ብሎ የአንዳንድ ነገሮችን ለማሳየት የሚጠቀሙባቸው ማንኛውም ከአምልኮትም ይሁን ከአላህ ጋር ስብንሁ ወተላ የፈጥራ የሚል ስሜት እና እኔ ይሄን እንደዚህ ማድረግ ይችላለሁ የሚል ግብ ግብ ውስጥ ያልገባበት ያልተገባበት የሆነ ንያ የዚህ አይነት ንያ የሌለበት የሆነ ተብለው የሚታወቁትን ሐራም ነው ማለት አንችልም ብለው በዑለማዎቹ በጣም ብዙዎች ማለት ነው ይህንን ነገር አክሰፕት ያደረጉት የተቀበሉት ፈጽሞ ከዚህ ከዒባዳ ወይም ከአምልኮት ጋራ ግንኙነት ከሌለው ፈጽሞ ሐራም ነው ልንል አንችልም የሚል አቋም ያላቸው አሉ ማለት ነው ሌላ ወደ ሁለተኛው ስንመጣ ፎቶ ነው ማለት በወረቀት ላይ ወይም ደግሞ በእንትን ላይ በጨርቅ ላይ ወይም በእንጨት ላይ ወይም በግርግዳ ላይ ጥላ የሌላቸው የሆኑ ሆነው የሚሰሩ የሆኑ ፎቶዎች ናቸው ወይም ስዕላ ስዕሎች ናቸው እነዚህ ስዕሎች አሁንም ለሁለት ነው የምንከፍላቸው አንደኛውና የመጀመሪያው የሚከበር የሚመለክ እና ወደ ሌላ አምልኮትም ሊወስድ ይችላል ተብለው የሚታሰብ ማንኛውም ሰደድ ዘሪ የሚሉት ነገር አለ በዑለማዎች ከወዲሁ ለምሳሌ በጣም የተከበሩ የሆነ ሼክ ፎቶ አንድ ሰው ቤት ውስጥ የማያውቃቸው የአንድ ለምሳሌ የቃጥባሬ ሼክ በለው ወይም የአብሬት ሼክ ወይም የወሎ አካባቢ ጫሌ ወይም የሆነ ሰው ፎቶ ተገኝቶ ያ ሰው ከእሱ ጋራ ምንም ግንኙነት የላቸው እናም እንደገና ደግሞ ከታሪክ ጋር በተያያዘ ታሪክ የመሳሰሉት ነገር ጋራ በተያያዘ ሙዚየም ውስጥ ምናምን አድርጎ ይሄ ሰው እገሌ የሚባሉት ሰው እንዲህ ነበሩ ብሎ ለመተዋወቅም አይደለም ምን ያደርጋሉ አንዳንድ ሰዎች የዚህ አይነት ፎቶዎችን ቤታቸው ላይ ሰቅሎታል እና እነሱም የተለያየ አንዳንዴ ቀኑን ሁሉ ሳይቀር ለገሌ ለገሌ የሚል ሼክ ሰጥተው ከዛ በኋላ ልጆችም ይህን ነገር እንዲያዩ እና እንዲ ከዚህ ጋር እንዲላመዱ ያደርጓቸዋል ስለዚህ ይህ አይነቱ ፎቶዎች አምልኮት ያለባቸውና ወደ አምልኮት አሁን እንኳን ባይሆን ወደፊት ሊወስዱ ይችላሉ የሚባሉ የሆኑ ክብር ያላቸው የሆኑ ፎቶዎች አሉ እንደ እነዚህ አይነት ፎቶዎች በሙሉ ማንኛው ከአላህ ጋር ስብሓነ ወተላ ፎቶዎቹ በፎቶግራፍ የተነሱም ቢሆኑ ወይም ደግሞ በእጅ አንድ ሰው ራሱ የሳላቸውና አስመስሎ ያስቀመጣቸው ቢሆኑ ሰውየው ከአላህ ጋር ስብሓን ወተላ በተመለከተ ራሱ አሕዩ ማ ከለቅቱም ወይም የሰራችሁትን ህይወት ዝሩባት የሚለው ራሱን ይመለከተዋል ከንያው ጋር ከመሳሰሉት ጋር በዛ መልኩ ከሰራው ያው አላህ ጋር Subhanahu ወታላ የሚተሳሰበው እሱ ነው ነገር ግን እኛ የምናየው ግን ፊት ለፊት ይሄ ሰው የሰራው ፎቶ ተጽዕኖ አለው እዚህ ምድር ላይ በወንድሞች በእህቶቻችን ላይ ይህ አይነቱን ፎቶ ባዩ ቁጥር የሚደነግጡበት ወደ ሌላ ነገር ልባቸው የሚወስዳቸው ልክ ሌሎች በተለያዩ ለምሳሌ በክርስታኑ ዓለም ወይም በሌሎቹ ላይ የምናየው ለምሳሌ የማርያም ፎቶን የኢየሱስ ፎቶ ብለው ኢቭን የእግዚአብሔር እንኳን ፎቶ ተብሎ ወይም ሌላ የአምልኮት ፎቶዎች ተብለው በዚህ አይነት መልኩ የሚታወቁ ፎቶዎችን ለማስታወሻ ማለት ይህንን የሳልነውን ፎቶ ለምሳሌ ማርያምን ፎቶ አይተዋል ያ ማርያምን ታስታውሰናለች ስለዚህ ማርያም የተከበረች ናት ወደ አላህ ታማልዳለች ወይም ወደ ጌታቸው ታማልዳለች የሚል አስተሳሰብ ተይዞ ከዛ በኋላ ይህንን ፎቶውን ልክም ይሁን አይሁን እሱ እንዳለ ሆኖ ማለት ነው ግን ወደዛ ፎቶውን እጅን በመዘርጋት እራሷን በቀጥታ ለምሳሌ አንቺ እንደዚህ አርጊ ወይም ደግሞ በቀጥታ ከእሷ ጋር በተያዘ ሁሉ እሷንም በመጠየቅ ይሁን እንደ ማርያምን ወይም ሼኾቹም ከሆኑ እንደዛው አብሬት እዬ ወይም ሌላ የዳናው ሼክ እዬ ብለው ሰውየውን ጠርቶ ማለት ነው ስሙን እየጠራ ከአላህ ስብ ላ ውጭ በሆነ መልኩ አን ተላ ባልጠራ መልኩ ማለት ያአላ አንዳንድ ባለፈው ጊዜ ተነጋግረናል ይሄ ያአላ በነሱ ይውንብህ ከሚለው የተለየ በተለየ መልኩ ማለት ነው ሌላው ቀርቶ ፎቶ ጋራ በሚያያዝበት ወቅት እንደዚህ አይነት ነገሮች ከሽርክ ጋራ ስለሚመጡ በጣም ከባድ የሆነ ወንጀል ይሆናል ማለት ነው ስለዚህ ፎቶዎቹም በዚህ አይነት አግባብ የሚመጡት በሙሉ ያለ ምንም ጥርጥር ያለ ምንም ጭቅጭቅ ልክ ያልሆኑ ትክክል ያልሆኑ ሙስሊሞች ከቤታቸው ከስራ ቦታዎቻቸው ከአካባቢያቸው ከሞባይሎቻቸው ከመሳሰሉት የዚህን አይነት ነገሮች በሙሉ ሊጠብቁ ይገባል ሊያስወግዱ ይገባል ፈጽሞ የዚህ አይነት የአላህ ጋር ስብን ተላ ግብ ግብ ያለበት ከአላህ ጋር ስብ ተላ በማምለክ ደረጃ ከአላህ ጋር ሱብ ተላ የሚያጣላ የሆነ ጉዳይ ውስጥ ፈጽሞ ሊገቡ አይገባም ምክንያቱም አላ ስብ ተላ لا يغفر أن يشرك به ويغفر ما دون ذلك لمن يشاء يعني الله سبحانه وتعالى ونجل بملو يفلقون لفلقو سو يمران بأ الله لا سبحانه وتعالى ما قارات بأ الله لا سبحانه وتعالى ما قارات نقر يالبتكو نقر منم أين تشكل منم أين ترتري لهم يا نجر ራም ነው ያ ነገር ሽርክ ነው ያ ነገር የተወገዘ ነው ያ ነገር መወገድ ያለበት ነው በተለይ እንደ ሰውየው አስተሳሰብ ማለት ነው አይደለም እኔ ን ያስታውሰኛል የሳቸውን ቢድ ምናም ብሎ የሆነች ነገር ያ በዛች ልክ ወንጀለኝነቱ አይ ከዛም ዘሎ ደግሞ ጸሎት የሚያደርግበት ዱ የሚያደርግ ከሆነ ደግሞ እና ከአላ ሌላ እነሱን የሚጠራ ሚመኝ የሚፈልግ የሚከጅል ከሆነ ደግሞ በጣም ስለዚህ እንደየደረጃው ሌቭሉ በሽርኩ አስር ወይም ትንሹ ሽርክ ተብሎ በሚታወቀው ወይም ከፍተኛ ሽርክ በሚባለው ወይም በመሳሰሉት ሰውየው ወይም ቢያንስ በትንሹ ቢድዓ በሚባለው ወይም አዲስ መጤ የሆነ የዱ አደራረግ ተብሎ በሚመደበውም በሁሉም አይነት ውስጥ እንግዲህ ይ ዝርዝሩን በሰፊው ሌላ ጊዜ ምናባ ሽርኩአክበር ሽርአስር ምንድ ነው ተወሱል የሚፈቀደው ማይፈቀደው ተብሎ ዝርዝር ውስጥ ባሉበት ሁኔታ ማለት ነው ግን እዚህ ጋር ካታጎሪ ውስጥ የሚገቡ ማንኛውም ማለት ማንኛውም ከአላህ ሌላ ልብን ወደ ሌላ ሸፈት የሚያደርጉ ሸፈት የሚያደርጉ የሆኑ ነገሮች በሙሉ በእስልምና የተወገዙ ናቸው የተወገዱ ናቸው አላ ስብን ወተላ ሁላችንንም ይጠብቀንና ማለት ነው ሌላው ሁለተኛው አይነት ምንድን ነው የሚዋረዱ የሆኑ ግን የሰው ልጆች በራሳቸው የሰሯቸው ፎቶዎች ናቸው ምን ማለት ነው ለምሳሌ መጋረጃ ላይ ሊሆን ይችላል መጋረጃ ላይ የሰው ስዕል ስሎ የመሳሰሉት የሚያስቀምጥ የሆነ ሰው ሊሆን ይችላል ወይም ደግሞ የተለያዩ አይነት ስዕሎችን ማለት ነው እና ግድግዳ ላይ ወይም የመሳሰሉት ላይ እንደነዚህ አይነት ነገሮች ለሁለት አይነቶች ናቸው አንዳንዶቹ ቅድም እንዳል ያው የተከበሩ ናቸው ብለናል እነሱን ምንም ጥርጥር የለንም ግን ሁለተኛው ግን ለሌላ ፐርፐዝ ናቸው አንዳንዶቹ ለጌጥ ነው ለጌጥነት ነው አንዳንዶቹ ደግሞ አንዳንዶቹ ደግሞ ይሳላሉ ለተለያዩ ፐርፐዞች አሁን ለምሳሌ ቅድም ላለው ማለት ነው የተለያየ መልእክቶችን ለማስተላለፊያ ማለት ነው ለትምህርት ሊሆን ይችላል ለተለያዩ ነገሮች ወይም ታሪክ ለማሳያ ሊሆን ይችላል የመሳሰሉት እንደዚህ በሚሆኑበት ወቅት ነቢዩ ሰለላሁ አለ ስለም ሐዲስ ላይ በግርግዳ ላይ መስቀልን በተመለከተ

عائشة رضي الله عنها ينسأل عن ستو من هنا وهم تلك إياك إيه مالتنا هناك قدم يالنون مكففل يميا ساين مالتنا عائشة رضي الله عنها ينسأل عن ستشي تراس ويم فراش على الركوت يلالو ناتاكين عائشة رضي الله عنها تراس كان الركوت ويم يتراس لبسنا وليهون ميشلو ويم دقمو أنسولانا وليهون ميشلو فراش لايك على الركوت سلازي إيه سئل ነገር ግን ስዕሉ የት ነው ያለው ወርዷል መሬት ወርዷል ማለት ተዋርዷል ማለት ነው እንደ ክብር ክብር ሁለተኛም ሰዎችን ሊረብሽም አይደለም እሱን እያዩ በተለያየ አይነት መልኩ ሊረበሹ አይደለም ሰላት በሚሰግዱበት ወቅት የመሳሰሉት ስለዚህ ከዚህ አንግል ብቻ ማለት ከመረበሽ እና እንደዚሁም ከመከበር አንግል ዑለማዎች አይተውት ያ የወረደውን ግን ለሁለት አርጋ ወይም ራሱን ሙሉን ፍራሽ ሊሆን ይችላል ወይም ትራስ አንዳንድ ዑለማዎች ትራስ በሚባልበት ወቅት ቆራርጣ ትራስ ውስጥ ነው የከተተችው አይደለም ትራስ ልብስ ነው ያደረገችው የሚሉ አሉ አንሶላ ነው ያደረገችው ይላሉ ምንም ችግር የለውም ይሄ ልዩነት እንደተከበረ ሆኖ ግን በዑለማዎቹ ዘንድ በዑለማዎቹ ዘንድ እንደነ ኢብኑ ሐጀርን ጨምሮ ማለት ነው እንደዚህ አይነቱ ፎቶዎች ሲዋረዱ ማለት ነው ሲወርዱ መሬት ሲወርዱ ለምሳሌ ጫማ ላይ ሲሆን ልብስ ላይ ሲሆን ሰውየው ለብሶት ሚተኛው ልብስ ላይ ሲሆን ግልጽ ነው ወይም ደግሞ ፍራሽ ላይ ሲሆን ትራስ ላይ ሲሆን ሰዎች ይደገፉታል ይተኙበታል የመሳሰል ትሪ ላይ ሲሆን ይበሉበታል ያጥቡታል ያቆሽሹታል ይጥሉታል ትንሽ ደግሞ ሲፈልጉ ሲያልቃላቂ ነው እና ይሰበራል ይጣላል የመሳሰሉት ማለት ነው ገብቷቸዋል ስለዚህ ይሄ እንግዲህ በሚሆንበት ወቅት ምንድነው የሚያሳየን ማለት ነው ይሄ ነገር የሚያሳየን ምንድነው ፎቶዎች በሁለት ይከፈላሉ ስዕላ ስዕሎች ማለት ሰዎች ሚስላቸው ማለት ነው የተዋረዱ የሚከበሩ የሚሰቀሉ የሚሰቀሉና የሚረብሹ ሰዎችን የሚረብሹ እንደነዚህ አይነት ነገሮችን እንደየ አገባባቸው አላስፈላጊ የሆኑትን ማስወገድ አለብን ማለት ነው ግን ደግሞ የፈተፈቀደውን ወይም ደግሞ አንድ ያልተከለከለውን ደግሞ ክልክል ነው ማለት ደግሞ አንችልም ማለት ነው ስለዚህ ግድም እንዳልኩት በአሻንጉሊት ደረጃ እንደዚሁም በስዕላ ስዕል ደረጃ በትምህርት ቤት ለተለያዩ ነገሮች የማይከበሩ ሆነው ማለት ነው የሚቀመጡ የሆኑ ለተለያዩ ታሪክ የሚቀመጡ የሆኑ የተለያዩ ስዕላ ስዕሎች ይኖራሉ የሆነ ነገር ለማሳያ የሚሳሉ ስዕሎች ይኖራሉ እንደነዚህ አይነት ነገሮች በሙሉ ህይወት ያላቸው ነገሮች ላይ ነው ማውራው እስካሁን ድረስ ማለት ነው እንጂ ህይወት የሌለው ነገር ላይ ምንም ክላፍ ስለሌለው እዛ ውስጥ አልገባም ምክንያቱም ግልጽ ነው ዛፍ ብትስል መሬት ብትስል ዛፍ ወይም ተራራ ብትስል ውሃ ብትስል ምንም ችግር የለውም እነዚህ ህይወት የሌላቸው ነገሮች ናቸው ተብለው ነው የሚታሰቡት ማለት የሚስላቸው ነገሮች ማለት ነው በሌላ ፍጡር ናቸው የአላ ስብን ፍጥረት ቢሆኑም ማለት ነው ግን ነቢዩ ስለ ላሁ ለ ወሰለም አህዩ ማ ያ የፈጠራችሁትን ህይወት ዝሩበት ይባላል ሲሉ ምንድነው ፉክክር ውስጥ ወይም ደግሞ ይሄ ሰውየው ይሄን ነገር በማድረግ አላ እኔም ይሄን አድርግ የሚል አይነት ንያ ውስጥ የሚገባበት ሁኔታ ካለ ያ ነው አደገኛ የሚሆነው ማለት ነው ከዛ ውጭ ባሉት ነገር ግን ለትምህርት ሲሆን ይፈቀዳል ይላሉ ዕለማዎቹ አንዳንዴ አንገቱን ብቻ ያደርግና ወይ ማስፈልጉትን ይተው ይላል ወይ ከዚህ በላይ ይሳለው ይላል ወይ ከዚህ በታች ይሄ እኔ የሚመስለኝ ያው ትንሽ እንዲሁ ነገሮችን ሸፈፍ ለማድረግ ካልሆነ ወይም እንደው ለኢሕትያጥ ወይም ደግሞ እንደው የተሻለ ነው በዚህ መልኩ በሚል እንጂ ግን እንደ ትልቅ ሀሳብ ግን ሊወሰድ የሚገባው ጣዎታዊ ጣዎት አምልኮት እንደዚሁም ደግሞ ከአላህ ጋር ፉክክር ያለበት የሆነ ሁለተኛው ደግሞ ፈጽሞ ከዚህ አይነት ኢንቴንሽን ወይም ከዚህ አይነት አስተሳሰብ የወጣ ብለን ብንካፈለው ነው የሚሻለው ሌላው ደግሞ እነዚህ ስዕሎች ውስጥ ደግሞ ሌላ የሚታይ ነገር አለ እሱም ምንድን ነው ሐራም የሆኑ ስዕሎች ማለት የማይፈቀዱ የሆኑ የሰውነት አካሎችን ለሌላ ሰው የሚታይበት ሁኔታ عندنا سورا قوت يونش سيتي سلال ويم را قوت سيت سيد فوتو كان نكرسو كان لا فلقون قريون بشاقن الله سبحانه وتعالى إن يالفك كده وغضوا من أبصاركم ويغضضن من, من أبصارهم وقل للمؤمنين يغضوا من أبصارهم ወንዶቹ አይናቸውን ይስበሩ ሴቶቹ አይናቸውን ይስበሩ የተባለበት የሆነና ወንዶችም ሆነ ሴቶች ሊያሳዩት የማይገባ የሰውነት አካልን ቅርፅን የመሳሰሉትን የሚያሳዩበት የሆነ አለ በአሻንጉሊት መልኩም ይሁን በፎቶም መልኩ በራሳቸው በእጃቸው ሰርተውም ይሁን የመሳሰሉት ይሄ በሚሆንበት ወቅት እንደ እንደ ማንኛውም በህይወት እያለ ሰው ራቆት መሆኑ እንደማይፈቀድለት ሁሉ እንደዛው የሚስላቸው ነገሮች ራቆት በሚሆኑበት ወቅት ደግሞ ሐራም ይሆናሉ ማለት ነው ምክንያቱም ፐርፐዛቸው አላማቸው አሁን ራቁትነትን ማስፋፋት ራቆት የሆኑ ነገሮችን ማሳየት ራቁት የሆኑ ነገሮችን ሰዎች እንዲለምዱትና ራቆት መሆንን በቀላል እንዲያዩት የሚያደርግ ስለሆነ ማለት ነው እናም አንዳንዶችን ደግሞ እንደዛው ለስሜት አነሳስቶ በዚህ ስዕል ተነሳስተው ሌላ ሪል የሆነና ላይፍ የሆነ ወይም በህይወት ላይ ያለን የሆነ ነገር የሚመኙበትና ወደ حرام የሚሄዱበት ስለሆነ ማለት ነው ስለዚህ በዚህ አይነት መልኩ አላህ ቁርአን ላይ የጠቀሰውንም ነው ነብዩም ሰለላሁ ላይ የጠቀሱት የሆነውን حرام የሆነ ነገሮችን የሚያስፋፋ የሆነ ስዕል በጅም ይሳል በምንም አይነት መልኩ በሐውልት መልኩ የሚቀመጥ ያ ምንም አይነት ጥርጥር የለውም ሐራም ነው ምክንያቱም ፐርፐዙ ወይም አላማው ራሱ የተሳለበትም ይሁን የሚሳልበት የሚስፋፋበትም ይሁን የሚሰራጭበት አላማው ስህተት የሆነና የሀራም የሆነ ወይም ክልክል የሆነ ነገር ስለሆነ ሽርክ ሲሆን ምንም ጥርጥር በሌለው ሁኔታ ቅድም ባለው ሁኔታ አስቀምጠናል በሁለተኛው ደግሞ በሁለተኛው ደረጃ ደግሞ የፎቶ ሐራም የሆነ ጉዳይ ላይ የምንጠቀምበት ወይም ሐራም የሆኑ ነገሮችን ለማስፋፋት የምንጠቀምበት የሆነ የሆነው አይነት ነው የመጨረሻው የመጨረሻው ከዚህ ውጭ ያሉት ነገሮች እንግዲህ ስዕላ ስዕል ሆነው ግን ለትምህርት እንደዚሁም ለታሪካዊ አንዳንድ ጉዳዮች ለማስቀመጫ ለመሳሰሉት እና የማይከበሩ እና ተሰቅለው ምናምን ለሌላ ክብር የማይውሉ የሆኑ ነገሮች እንደዚሁም በመሰቀል ልብን የሚረብሹ ያልሆኑት አንድ ያልተጠቀሰው ነቢዩ ለ ላሁ ወሰለም ስዕል ያለበት ቤት ላይ አንዳንድ እህቶቻችን ወንድሞችም እየጻፉት ነው እዚህ ላይ አንዳንዴ አንድ ዲ አለ በጣም የተስፋፋ የሆነ ሀዲ ፎቶ ያለበት ቤት ውስጥ እና ውሻ ያለበት ውስጥ መላኢካ አይገባም የሚል ጉዳይ አለ እሱን በተመለከተ አንድ ሙሐራ ሰርቻ የውሻውን በተመለከተ ስለዚህ ውሻው የማይገባው መላይካው የማይገባበት ሁኔታ በተመለከተ የትኛው መላይካ ነው የማይገባው የሚለው ላይ የግድ ግልጽ መሆን አለበት ብለን በደንብ አውርተን ነበር ጅብሪል አለይሂ ሰላም ነው ወይስ ሌሎች መላይካዎች ጅብሪል ነው እዛ ላይ ነቢዩ ሰለላሁ አይገባም ያሉት ለምን ወህይ ለነቢዩ ሰለላሁ ስለሚሰጣቸው ስለነበረ ስለዚህ ውሻው እስኪወጣ ቤት ውስጥ የተቀመጠ ውሻ እስኪወጣ ጠበቀ ይላል ግን ይሄ የሚያሳየን ምንድነው ቤት ውስጥ ግን ውሻው ይገባ ነበር ማለት ነው ነቢዩ ሳያውቁትም ሆነ አውቀውት ቤታቸው በተለምዶ አንዳንድ ውሾች ይገቡ ነበር ማለት ነው ቤታቸው በሐዲት ላይ ነቢዩ ስ ሰለም መስጅድ ውስጥ ውሻ ገብቶ ይወጣ እንደነበረ የሚያሳይ ሀዲ ተቅሽ ስለዚህ ነቢዩ ሰለላሁ ላሁ ወሰለም ያ መላይካው የአንዳንድ ዑለማዎች አይ የእዝነቱ መላይካ ምናም ለማለት ይሞክራሉ በጣም ይከብደኛል ያንን ማለት ግን መላይካ አይገባም ያሉት ነቢ ስ ይሄ የዋይ የሚወርደውን ዋይ ይዞ የሚመጣው ጅብሪል አለህ ሰላም እሱ የሚመጣበትን ሁኔታ ነው የጠቀሱበት ሌላው ቢሆን እንኳን ሌላው መላካ ቢሆን እንኳን የተጠቀሰው መላይካ የትኛው እንደሆነ በዑለማዎች መካከል በጣም ልዩነት አለው ምክንያቱም የሚጽፉት መላይካዎች እኛ ላይ ተቀምጠው የሚጽፉት ደግም የሚጽፉት ሆኑ ወይም ደግሞ ሸር ነገሮችን የሚጽፉት መላይካዎች የትም አይሄዱም كن يقارنك الله سبحانه وتعالى عن اليمين يعني بشمال بيمين تكأمت أوالي بلو الله سبحانه وتعالى قلت صلنا رقيب وعتيد يعني الله سبحانه وتعالى من ما يلفظ من قول إلا لديه رقيب عتيد يعني الله سبحانه وتعالى يمتنفس تن سواج متنفس ወይም ከአፋቸውና ከምላሳቸው ተገጫጭቶ የሚወጡ ቃላቶችን ሁሉ ሊዘግቡና ሊያሰፍሩ የተዘጋጁ የሆኑ የተቀመጡ መላይካዎች አሉ ብሎ አላ Subhanahu Wa በእኛ ላይ እንዳስቀመጣቸው ተናግሯል አላሁ Subhanahu Wa ስለዚህ አንዳንድ መላእክቶች አሉ ማለት ነው ከኛው ጋር ምንም ቢሆን ውሻም ኖረ ስልም ኖረ ይመሳሰሉት ግን የማይኖሩት መላይካዎች እንደሚኖሩ ተጠቅሷል ስለዚህ ይህንን ለመጠንቀቅ ፎቶ እንደዚህ ፊት ለፊት ላይ ስዕል ያለው ማለት ህይወት ያለው ፎቶዎችን መስቀል የለብንም ማለት ነው ይሄም ይሄ አዲስ ራሱ የሚያስፈራን ስለሆነ ማለት ነው ግን አሁንም ለአማን አልዕልሚያ ማለት የእውቀት ነገር በጣም ያስፈልገናል እና አንዳንድ ዑለማዎች በዚህ ጉዳይ ላይ ሰውየው አሁንም ያ የማይከበረው የሆነና ከአምልኮት ጋር እንዲሁም ሰውየውን በፊት ለፊት በሚሰግድበት ወቅት በመሳሰሉት ሀሳቡን ሊሰርቁት በማይችሉበት መልኩ የተሰቀሉና አሁን ካልናቸው የክብር የአምልኮት ምናምን ፎቶዎች ወይም ቲምሳሎች ያሉት ፎቶዎችን መላይካዎች አይገቡም ከሚለው ኤክሰፕሽናል ናቸው የወጡ ናቸው የሚሉም አሉ በተወሰነ ደረጃ ማለት ነው ግን እኔ ምመርጥላችሁ ዳዕማ የሪቡከ ኢላማላ የሪቡክ ሰዎች የሚያጠራጥር የሆነን ነገር ትተው ወደ ማያጠራጠር ነገር ነው መሄድ ያለባቸውና ስዕል ሰቅለን ምንም የምንጠቀመው ነገር የለም ፎቶ ያለው ማለት ህይወት ያለው ስዕል ምናም ሰቅለን ምንም የምንጠቀመው ነገር የለም ግን ልንጎዳ የምንችለው ነገር ካለ ያንን ለመከላከል ስንችል ማድረግ የለብንም ስለዚህ አለማድረጉ አለመስቀሉ ይመረጣል እንሻ ተዓላ። ሌላው የመጨረሻው የመጨረሻው እንግዲህ የመጨረሻው እንሻ የምጠቅሰው የፎቶግራፍ ነው ይሄ እኛ ህይወት ያለውን ነገር አላህ Subhanahu የፈጠረውን ነገር እንደዚህ አንስተን ፎቶ ምናነሳው ይሄ በነቢዩ ጊዜ አልነበረም ሰለላሁ ዐለይሂ ወሰለም ጊዜ አልነበረም። በተላላቅ ዑለማዎች ሻፊዒ ኢማም አህመድ አቡ ሐኒፋ ሌሎችም ተላላቅ የሚባሉት በመዝሐብ ደረጃ የተቀመጡት ለማዎች እነሱም አያውቁትም ይሄንን ፎቶግራፍ ይባላሉ እና አዲስ ስለሆነ አዲስ አሁን ያሉ ለማዎች ናቸው ፈትዋ ሊሰጡን የሚገባው ስለዚህ ከአሉት ዑለማዎች በፊቅህ ደረጃ በተለይ በጣም ዲፕ የሆነ እውቀት ላይ እኔ በጣም ጠንካራ የሆነ እውቀት አላቸው ብዬ ከማምንባቸው ታላላቅ ዑለማዎቻችን መካከል ሸክ ዑሰይሚን ናቸው አላ ይርሓማቸው እና የእሳቸውን ሀሳብ ነው እኔ ምደግፈው የወሰድኩትም እና የተማርኩትም እና ያወቅኩትም ሌሎቹን ብሰማም ነገር ግን እንደሳቸው ቃል ሊያሳምነኝ አልቻለም እና ይህ ኢማም ይህ ዓሊም ሸክ ዑሰይሚን ምን ይሉናል ስለ ፎቶግራፍ በተመለከተ ይህ በእጅ ከሚሳለውም ይሁን ወይም በቅርጽ ከሚሰራው የተለየ ነው ይላሉ የተለየ ነው ለምን አላህ የፈጠረውን ሰውየው እቺን ማለት እውቀት ኖረውም አልኖረውም ህፃን ልጅም ሆነ ትልቅ ሰው ሴትም ሆነ ወንድ ሽማግሌ ሆነ አሮጊት ማንኛው እቺን ብቻ ንካ ማለት ፎቶ ላይም ከሆነ ካሜራው ላይ እቺን ምልክት ብቻ ንካ ተብሎ የሚያነሳው ነው ፎቶውን እና ልክ እንደ መስታወት ነው አላህ የፈጠረውን ነገር ነው የሚያነሳለን ስለዚህ የአላህ ነገር ነው እዚ ላይ ያለው እንጂ እኔ ራሴ እንዲፈጥር ያለው ብዬ ከአላህ ጋር ልፎካከርበት ምችልበት አይደለም ምክንያቱም አንድ ፎቶ ለምሳሌ በካሜራ አንስቶ ሰውየው አነሳሱ እጁ ምናምን አለመንቀጥቀጡ ወይም አለመንቀሳቀሱን ሊያደንቅ ይችላል እንጂ ፎቶውን ግን እኔንኝ የሰራሁት እኔ ይሄንን ሰው የሳልኩት ብሎ ራሱ መናገር አይችልም ልክ እንደ መጽሐፍ ማለት ነው አንድ ሰውዬ የሆነ መጽሐፍ የጻፈው ቢኖር ያን መጽሐፍ የሆነ ሰው ኮፒ ቢያደርገው ኮፒ ፎቶኮፒ ቢያደርገው ያ መጽሐፍ ፎቶኮፒ እሱ ስላደረገው የእሱ አይሆንም ያ መጽሐፍ የጻፈው ፀሐፊ እብኑ ሐጀር ከሆነ እብኑ ሐጀር ነው ብኑ ዑሴሚን ከሆነ እብኑ ይሚን ነው እብኑ ባዝ ከሆኑ እብኑ ባዝ ናቸው ረሒማሁም ስለዚህ ሰው ያልሰራውን ነገር የኔ ነው ማለት አይችልም ይሄ ፊት የኔ ነው ስለዚህ ፌስቡክ ላይ ቪዲዮ እናንተ ስላያችሁት ወደ እናንተ ስለመጣ የእናንተ አይሆንም የኔ ነው ፎቶ ብታነሱት ይህንን እና ስክሪንሻት አርጋችሁ እዛው ላይ ብታስቀሩት የኔን ፎቶ ያ ፎቶ የኔ ነው ስለዚህ ስክሪንሻት በማድረጋችሁ የተነሳ ወይም ፎቶውን እናንተ አንድ በተን ወይም አንድ የሆነች ምልክትን ነክታችሁ ስላስቀራችሁት ብቻ የእናንተ ስራ ሊሆን አይችልም ስለዚህ የአላህ ነው ያየው ሰው ይሄ ሰው እንዴት ያምራል ያ አላህ አላህ እኮ እንደዚህ ነው ያገኘውን ፎቶዎች ማለት ነው እገሌ ነው እንዴ አው እገሌ ነው ተብሎ እገሌ ነው የሚታወቀው በዚህ ፎቶ ማለት ነው ስለዚህ እነዚህ ፎቶዎች ፈጽሞ حرام ሊሆኑ አይችሉም ፈጽሞ ማለት ነው ከحرام ነገር ጋር አይገናኝም ጭራሽ ማለት ነው ግን حرام የሚሆኑበት ሁኔታ አለ አው 12ራም የሚሆኑት መቼ ነው ይሄ ነው ትልቁ ነገር በደም ያዙልኝ ይሄንን የሚሆኑት እንዳጠቃቀማቸው ነው ለምሳሌ ይሄ ብርጭቆ ካለኝ አንድ ብርጭቆ ካለኝ ያን ብርጭቆ ብርጭቆ ሐራም ነው አለለም ብርጭቆ ሐላል ነው ነገር ግን ያ ብርጭቆ ውሃ ቀድቼ ስጠጣበት ሐላል ይሆናል እላዩ ላይ ግን ሐራም የሆነ ነገር ቀድቼ ስጠጣበት حرام ይሆናል ስለዚህ ይሄንንም ፎቶ ይሄንን የኔን ፎቶ ለሐራም ነገር ስጠቀምበት حرام ይሆናል ለሐላል ነገር ስትጠቀምበት ሐላል ይሆናል እኔ እናቴ ጋር ከተለያየው በጣም ብዙ ጊዜ ሆኖኛል ጊዜ እናቴ ይኸው ይሄን እመስላለው አሁን ብዬ እናቴን ለማሳየትና ናፍቆቷ እንድትወጣ ከሆነ ሐላል ይሆንልኛል ግን ደግሞ ይህንኑ ፎቶ ለሌላ አንድ የሆነች ሴት ለማላቃት ሴት ኢኝ እንዲመስላለው ብዬ አሳይቼ ጋብቻ ላልሆነ ነገር ለጋብቻ ቢሆን ጥሩ ነበር ግን ጋብቻ ላልሆነ ነገር ገብቷቸዋል ባነሳውና ለሷ ብሰጣት ያ ነገር ኢንቴንሽኔ የኔ ዓላማ ንያዬ ያን ነገር ሐራም ያደርገዋል እንደዚሁም ሴቶች የማይፈቀድላቸውን የሰውነት ፓርት ወይም ሴቶች በአጠቃላይ መስህብ አላቸው ስለዚህ ፎቶ ተነስታ ምንም ለማይመለከተዋቸው ሰዎች ለማሳየት ፕሮፋይል ላይ ማስቀመጥ ወይም ደግሞ የተለያዩ ሰዎች ጋር እንዲደርስ ማድረግ ከዛ ኮመንት ትጠብቃለች ዋው ፕስ ምናምን ነገር እንዲሏት እግሯን የሆነ ሰው ላይ ሰቅላ የምትነሳ ምናምን እንዲ የተለያዩ የሰውነት ፓርቷን ከፋፍታ ተነስታ እዛ እዚ ይውልኝ የምትል እንደዚህ በሚሆንበት ወቅት ያ ነገሯ ሐራም ይሆናል ነገር ግን እኔ አንድ ወንድም አለ እና ሊያገባሽ ይፈልጋል ስለዚህ ያ ሰው ሊያይሽ ይፈልጋልና ከማየቱ በፊት በአካል ስለማያገኝሽ ፎቶ ብትልክልኝ ምን ይመስልሻል ፎቶውን ባየው ምን ይመስላል ካረጋገጠች በኋላ ያ ሰውዬ ለትዳር እውነትም የመጣ እንደሆነ እርግጠኛ ከሆነ ፎቶውን ብታሳየው ሐላል ነው የሚሆነው ምክንያቱም ነቢዩ ስ ማየት መታየት የፈቀዱበት ቦታ ላይ ስለሆነ ማለት ነው በቪዲዮ ብትታየው እንደዛው ሐላል ነው ሐላል ለሆነ ነገር በምንጠቀምበት ወቅት ሐላል ይሆናል ራም ለሆነ ነገር በምንጠቀምበት ወቅት ራም ይሆናል ይሄ በጣም ኦቪየስ የሆነ እንደዛው የ ብን ዑይሚን ራማሁላ ንግግር በድምፅ ያለበት እንደዚሁም ደግሞ በመጽሐፍ ደረጃ የተቀመጠበት ሁኔታ እናያለን ማለት ነው ስለዚህ ወንድሞቼ እህቶቼ በፎቶ ጉዳይ ላይ የምንጨቃጨቅ ሰዎች በፎቶ ጉዳይ ላይ ያለ አግባብ በዚህ ጠረፍ የምንሄድ ሰዎች ወይም በዚህኛው ጠረፍ የምንሄድ ሰዎች መጀመሪያ የዑለማዎቹን ትንታኔ የዑለማዎቹን አስተሳሰብ የአላህንም ስብን ተላ የቁርአንን መልእክት በደንብ አድርገን እንረዳው ከዛም በኋላ ሓላል የሆነውን ሓላል እንላለን ሓራም የሆነውን ሓራም እንላለን ወደ ሓራም የሚወስደውን ያ ወደዛ መንገድ ስለሚወስድ ባና ደርገው ይመረጣል ላለን ቅድም በጠቀስኩት መልኩ ማለት ነው የተለያዩ ፎቶዎችን ቤታችን ላይ መስቀሉ እኛን ወደ ሌላ ነገር ሊወስደን ስለሚችል ሌሎች ሰዎች ወደ እምነት ሊወስዱት ስለሚችሉ ሌላው ትውልድ ምናልባት ያንን ፎቶ በሌላ አይነት መልኩ ሊያየው ስለሚችል ከአሁኑ መከበር የለበትም መውረድ አለበት ብለናል ግን የሚዋረዱ የሆኑ መጀመሪያውኑ የተዋረዱ የሆኑ ለምሳሌ አንዳንድ ፎቶዎች አሉ የተለያየ ፎቶዎችን ለማስታወሻ በሚል ስም አስቀምጠው ሰዎች በአልበም አድርገው ቁጭ ያደርጉታል የተለያዩ የልጆቻቸው ሲመጡ ይሄ ገሌ ገሌ ነው ብለው ለማስተዋወቅ ዘመዶቻቸውን ለመቀጠያ የሚጠቀሙበት ከሆነ ሀላል ነው ግን ደግሞ አንዳንዶች የተለያየ ራቁት የሆነች ሴት ወይም ደግሞ ሀላል ያልሆነ አይነት አነሳስ ደግሞ የተነሱ መጀመሪያውኑ ባልተፈቀደ አይነት መልኩ የተነሱትን ደግሞ ለዚህም ለዚህም ደግሞ የሚያሳዩ አሉ እንግዳ በመጣ ቁጥር እይ ይባላል ምግብ እስከሚቀርብለት ድረስ እገሊት አንገቷን ያያል ደረቷን ያያል የሆነ ነገሯን ያያል ሲያገላብጥ ይውላል መጀመሪያ ሰው ይበላል ከዛ በኋላ እንደገና ምግብ ይበላል ዘመድ አይደለም ቤተሰብ አይደለም ያንን ሴት ማየት አይፈቀድለትም ጭራሽ ስለዚህ እንደዚህ አይነት የሚያደርጉ ሰዎች ላይቭም አይቻልም እንኳን በፎቶ ማለት እንኳን በፎቶ በፊት ለፊትም መታየት የማይፈቀዱ ነገሮችን በፎቶም አይፈቀድም ማለት ነው ስለዚህ ፎቶ ስለሆነ አይደለም ሐራም የሆነው ፎቶ ስለሆነ አይደለም ይሄ ነገር ክልክል የመሳሰሉት የምንለው ፎቶ በራሱ መስታወት ነው ፎቶ በራሱ የአላህን ስብሓነ ጉዳይ ነው የሚያንጸባርቀው ስለዚህ ሰዎች ባዩት ቁጥር ጥሩ ዛፍ ወፍ የተለያዩ ነገሮችን ሰዎች ፎቶ አንስተው በምናይበት ወቅት ስብንላ እንላለን አሁን የአኒማልስ ወይም የእንስሳቶችን ጉዳይ የሚያሳይ የሆኑ የዶክመንተሪ ፊልሞችን የሚያይሰው በጣም ነው የሚደሰተው በጣም ነው የአላህን ፍጥረት አድንቆ አድንቆ አድንቆ

بتلايو يا تلايو موزية ما شوي مدا مو يتلايو أكابي وش لاي إندزية تفترة نجاروش عن ستو ب ما مسكال إندزية إندزية عن فتروش إندالو كسر بما برارة ياسكمتو يا الله سبحانه وتعالى فترة ياستوا وقنال إندزية عن اثنين جاروش فتسمو حرام ليهنو عيشلو إن الله سبحانه وتعالى بقرآن لاي بحديث لاي فسيروا في الأرض فانظروا كيف كان عاقبة المكذبين ለምሳሌ የድሮ ታሪኮችን ጉዳይ በተመለከተ የሚያሳዩ የሆኑ ጉዳዮች ሊሆኑ ይችላሉ ያንን እንድናይ አላህ Subhanahu Wa እንድንመራመርና ምንነታቸውን እንድናውቅ ያዘዘብን የሆኑ ነገሮች አሉ እነዛ ነገሮች ሁሉ እንድናይ የሚሆንበት ነው ስለዚህ ተፈጥሮን ራሱ ያለውን ፎቶግራፍም ይሁን ወይም ደግሞ ካሜራ በቪዲዮ በምስል ለሚንቀሳቀስ የሆኑ ምስሎች አንስቶ ያለውን የአላህን Subhanahu Wa ነገር ማስተዋወቅ يا الله سبحانه وتعالى ندوم اه اه تالك النت يا الله سبحانه وتعالى فتروج يبلت على سوج ما استوى وكانوا ميهنا نجر جن بزعلك كده مو يميت يتلايو بتعم ከወንድና ሴት ጋር በተያያዘ የሐራም ስራዎችን ለማስፋፋት የሚጠቀሙበት ሰዎች አሉ ራቆት የሆኑ ስዕሎች ለመሳሰሉትን ወይም የተለያዩ ሴቶችን ከተለያዩ ወንዶች ጋር ለማገናኘት ሐራም የሆነ ነገር የሚሰሩበት ማለት ነው ስለዚህ በእውንም በፊት ለፊት የማይፈቀዱ ነገሮችም በአካል ልንሰራው የማይፈቀደውንም ነገር በፎቶ ደግሞ ስናደርገው በፎቶ ስናግዘው ደግሞ ያ ነገር حرامነቱ የበለጠ ይጠነክራል ማለት ነው ስለዚህ ፎቶግራፍ የሚባለው በራሱ حرام ሊሆን አይችልም حرام አይደለም ነገር ግን ያን ፎቶግራፍ የምንጠቀምበት ሁኔታ ይወስነዋል ማለት ነው ስለዚህ ነው ፎቶግራፍ ለፓስፖርት ሲሆን ይፈቀዳል ይሉናል ስለዚህ ችግር የለው ለመታወቂያ ይፈቀዳል ናዓም እነዚህ ነገሮች አንዳንድ ነገሮቻችን ضرورة ውስጥ ይገባሉ አይገቡም የሚለው ራሱን የቻለ ራሱን የቻለ ትልቅ የሆነ አከራካሪ ነገር ነው ይሄን ብቻ ካልሆነ አይፈቀድም የሚሉ ሰዎች ራሱ በሩራ ማለት ያን ነገር ካላረከው ወይ ትሞታለህ ማለት ነው ወይ እንዳለ ትጠፋለህ ማለት ነው ህይወት በሙሉ ይበላሻል ማለት ነው ግን ያ ነገር በማይሆንበትም ሰዓት ላይ ፎቶዎች ይነሳሉ ብሮችን ይጠቀማሉ ብሮች ላይ የተለያዩ ፎቶዎች አሉ። ግልጽ ነው ضرورة ከሆነ አምስት ብር ብቻ ከሚበቃህ ከሆነ በቀን አምስት ብር ብቻ ነው መያዝ ያለብህ ማለት ነው ስለዚህ አምስት መቶ ብር ስትይዝ حرام የሆነ አንተ ላይ ማለት ነው ግልጽ ነው ስለዚህ እንደዚህና ሌሎችም በጣም ብዙ ከዳሩራ ጋራ ምናም ልናያይዘው ከሞከርን በጣም ብዙ ራሳችን የማንወጣው የሆነ በጣም ውጥንቅት ውስጥ ነው የምንገባው ስለዚህ በእኔ እምነት እና በተማርኩት ባጠናሁት እንደነብኖ ሐጀር ሌሎችም ዑለማዎች ባስቀመጡልን የሆነው የፎቶግራፍና የስዕላ ስዕል ወይም ሀውልትና የመሳሰሉት ነገሮችን እንዳጠቃቀማችን አንደኛ ሁለተኛ እንደ ንያችን ሶስተኛ እንደ አምልኮት ጋር ወይም ከአላህ ጋር ስብሓንሁ ወተላ በአምልኮት ደረጃ ባላቸው ሁኔታ እንደዚሁም ደግሞ ፎቶግራፍ በሚሆንበት ወቅት ጭራሽ ከነዚህ በራቀ መልኩ ለየት ያለ እይታ ልናየው ይገባል ማንኛውም ወደ ሓራም የወሰደ ወደ ሽርክ የወሰደ ወደ ጥፋት የወሰደ ማንኛውም የፎቶም ይሁን የስዕልም ይሁን የሀውልትም ይሁን የመሳሰሉ ነገሮች ሓራም ናቸው ደግሞ ከዚህ የጸዱ የሆኑ አላማቸው ትክክለኛ አላህ የፈቀደው ሐላል የሆነ ነገር የተወደደ ነገር የሚያሰሩን የሆኑ ልክ እንዳሁኑ እኔን ፎቶ ያው እዚህ ፊት ለፊት አስቀምጣችሁ በደንብ አድርጋችሁ እንድትሰሙኝ የምናገረውን ነገር كالله سبحانه وتعالى كنبي صلى الله عليه وسلم يوسن نون يقرآن يحديث قالات وچن بتلا يعلم أوچ اندن نمار اندن ناي اندن نسما الله سبحانه وتعالى يفتر للنقر نويه سلازي بتككلو بأقبابو لنتكامو يقبال بما يقبالنا بما يهون مدفو يهون عينت عمل كاكت بالهون يتاسن نتكامو دقمو اندزاو حرام يهون ببنال سلازي الله سبحانه وتعالى يمن سراو እንደዚሁም የምንናገረውንም ነገር ለአላህ ስብሐ ወደ ብቻ ስንል ለሰዎች ሳይሆን ተደብቆ አንዳንድ ይሆን ነገር ያደርጋል ግን ፊት ለፊት ሌላ ነገር ያረጋል ይሄ አላህ ስብሐ ወደ ጋራ የሚተሳሰበው ነገር ነው ስለዚህ ሁላችንም ለራሳችን እንኑል አላህ ስብሐ ወደ ምን ይለኛል ብቻ እና አላህ ስብሐ ወደ ይህን ነገር ይወድልኛል አይወድልኝም ስተፍቲ ቀልበክ ብለዋል ነቢ ሰለላሁ ጠይቅ አንቺ ፎቶ ምትነሺውና እዛም እዚ ምትልኪው ምንድን ነው አላማሽ አሳብሽን እወቂው ያ ነገር በምታደርጊበት ወቅት አላህ ስብሓንሁ ወተላ ይቆጣብኛል ብለሽ አስቢ ወንዱም እንደዛው ሌላ ማንኛውም ፎቶዎችም ሆኑ ፊልሞችም ይሁን የመሳሰሉትን በምናይበት ወቅት ያ ነገሮቻችን የምናያቸው ነገሮች ምንድን ነው የሚሰጡን ጥቅም ከምን አላማ ነው የምናያቸው ከምን አንግል ነው ምናያቸው ብለን ራሳችን ልንጠይቅ ይገባል ለዚህ ነው ነቢዩ ለ ላሁ ወሰለም አንድ ሰሓቢ መጥቶ ያ ረሱላ ላህ አክብርኒ መልኢስም ምንድነው ወንጀል ብሎ ማለት እንደገና ደግሞ መልካም ነገር ብሎ ማለ ምንድ ነው ብስቃቸው ም ያሉ አልቢሩ መطመአነት ለ ነፍስ ብር ማለት ልብህ የተረጋጋበት የሆነ ብትሰራው ምንም ይነት ከአ ጋር ብ የማያጋጭህ እደሆነ የምታስበው የሆነው ነገር ነው ثሙ ማ ከ ግን ወንጀል ብሎ ማለት ውስጥህን የሚያሻክረው የሆነ ነገር ና ከሪተ አንየል ለህና ሰዎች እንዳያዩ እየፈራህ እየሰጋህ የምትሰራቸው ነገሮች ናቸው ብለውታል ይሄ አንድ ምልክት ነው ግን እውቀት ደግሞ ትልቁ ነገር ነው ስለዚህ በእውቀት ተላብሰን ይህንን ደግሞ ፊራሳ ወይም ይህንን አይነት የነቢዩ ላ ለም ምልከታ ተጠቅመን አላህ ያስቀመጠብንን የሆነ አነፍሰን ለዋማ ቺ ወቃሽ اندقنا بدم تتك من بات لا أقسم بالنفس اللوامة بلو الله سبحانه وتعالى لا أقسم بالنفس اللوامة ولا أقسم لا أقسم بيوم القيامة ولا أقسم بالنفس اللوامة بلو الله سبحانه وتعالى ما قارا أبرو ما لبات يهون تشون يا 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 من دون نسمة يا يا وسط الله يسكمت أو ملئك النادمة أو إن شاء الله تعالى እውቀታችን እንጨምር በደንብ እንማር እንመራመር ከዛ በኋላ ትክክለኛ የሆነና እርግጠኛ የሆነ አይነት አካሄዶችን እንሄዳለን አላህ Subhanahu ይወፍቀን ወሰለላሁ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰለም ወንድሞቼ ቶቼ ጥያቄዎቻችሁን አሁንም ላስተናግዳልቻልኩ ምክንያቱም ብዙ ሰዓት ወሰድኩኝ በዚህ ጉዳይ ላይ አስፈላጊ ስለሆነ ነው ስለዚህ ኢንሻአላህ ጥያቄዎቻችሁን እንዳለ አላህ ካለ ነገ በቢላል ሚዲያ ላይ ስለምንቀጥል በዚህና በመሰሎች ጉዳዮች ላይ ያሏቸን ጥያቄዎች በኮመንቱ ላይ ን ንብቤ በነገ ለት ይዤ ይቀርባለሁኝ የዘወትር የእሁድ ፕሮግራማችን ከጠዋቱ በአሜሪካው ሰዓት 8ሰዓት ላይ ጠዋት ማለት ነው እንደዚሁም ደግሞ ከሰዓት ሰት በኢትዮጵያው አ 10 ሰዓት ላይ በነገ በቢላል ሚዲያ ላይ እንገናኝ آه زوتر إن شاء الله بجمعة كان أستاذ جمال بشر أحمد بن ميلو آه بزيو ساعات ليس من ساعات كتواتو بأمريكا ونزيوم بأسر ساعات بيتوبياو آه كداميك عند جمو بفيداك تيوب آه بيج لي نزيوم بأهدو آه يا بلال آه ميديا የፌስቡክ የቀጥታ ስርጭታችን እንሻላ ይቀጥላል ጥያቄዎቻችሁን ይዛችኋቸው ኑ እንመካከር እንደዚሁም ደግሞ ጥያቄዎች ያሏችሁ በዋትሳፕ በመሳሰሉት መልክቶቻችሁን ልኝ ትችላላችሁ እንሻላ ያንን አሰብስቤ በሚመቸኝ ጊዜ እንሻላ መልስላችኋለሁ የግልና በጣም በግሌ ሊመለስ ይገባል የምትሉትን እንሻላ በሚስጥር ለብቻ ميسنجر ويم بواتساب بمسا سألو تلاي بقل قطري بتشالا كل إن شاء الله وصل اللهم على سيدنا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته